እዚህ ቦታ አይታችሁ ከሆነ የተማሩ ሰዎች ናቸው ግን የተለያየ ፊልድ ነው ያለው አንዳንዱ ማስትሬት ይያለው ስለ ፋይናንስ አያውቅ ስለ ጤና አያውቅ የተማረ ሰው ነው ግን ሁሉንም አይችልም አንድ ሰው ሁሉም ሆነ አይችልም ይህ ሁሉ ይህን እኮ በየቢሮ ታታሪ ብርቱ ጀግና ሰው ነው በአንድ ሙያ ብቻ ነው እዚያው ብዙ ሰው ቆሟል የሁሉ ሰው በዚህ በሁሉም ማለት ነው ዲግሪ ያለው ፒኤችዲ ያለው ሁሉም ቦታ ላይ ጎበዝ መሆን የሚችል ሰው የለም እስቲ እንዲህ ብሎ አለ ኢየሱስ ይመጣል አንድ ሁለት ኢየሱስ ይመጣል ሶስት ኢየሱስ ይመጣል ሲመጣ ግን እኔ እንደው እየዋሸ እንዳይሆን እኔ ኢየሱስ ይመጣል ባል ለእኔ ይገባኛል ባለፈው ከእኔ ጋር የነበረው አባቴ ስለሞተ ለእሱ ከመጣል ለም ይመጣል እኛ ጋር ሞት ታሪክ አይደለም ስላየው ማለት ነው አባቴ ከሞተ እናቴ ከሞተች ወንድሜ ከሞተ አይ ኢየሱስ ይመጣል ሞት አይቀርም ነው ጥያቄዎቹ ይኖራሉ ሲመጣ በጥያቄ ውስጥ እንዴት ነበረ የራሴ ቤት አለ የራሴ መኪና ነበረ ስንት ልጆች አሉ ይሄ በጥያቄ ውስጥ የለም በእርግጥ ይመጣል ግን መቶ ጥያቄ አይቀርም ከስድስት ወር ወዲህ በቆምኩበት በእያንዳንድ ቦታ ላይ እንድናገር ጌታ ያለኝ አንድ ነገር አለ እንዲህ ብላችሁ ብትጠይቁኝ እራሴ ብትቸኩል ወዶ በጣም የምትቸኩል ሰው ብታገኝ ጸልይ ቶሎ ብለህ ጸልይ ብትባል ምን ብለህ ትጸልያለህ ብላችሁ ብትጠይቁኝ የመጀመሪያ ካፈ የማውጣው ወርድ ከዛሬ ጀምሮ በጌታ በኢየሱስ ስም መርገም ይሰራ ይሄ ነው ማስቀደመው ሁለተኛ ቶሎ ብለህ ደግሞ ካላችን ማለት ነው ሁለተኛ ሰውየው ወደዚህ ምድር የመጣበት ዋና ጌታ እግዚአብሔር ለምን እንዳመጣው ያን ፖይንት ነው የምናገረው ጌታ ካንተ የሚፈልገው ይሄን ይፈልጋል ጨርሻለሁ ከቾኮሌት ሆይ ወይ ነው ጊዜ ከሌለ ሁለቱ እናገራለሁ ሶስተኛ ነገር ሰውየው የራሱ ድርጅት ይኑር የራሱ ካምፓኒዎች ይኑር አሜሪካዊ ይሁን ኢትዮጵያዊ ይሁን ሌላ ቦታ ቆሞ ከሆነ ያ ቦታ ያንተ ቦታ አይደለም ለሰውየው ሊመች ይችላል ላንተ ይመቻል እንጂ ይሄ ቦታ አንተ ቦታ አይደለም እዛ ይሄን ፖይንት እናገራለሁ እዚህ ቦታ ላይ ቅድም ስርዓት ነው ስራ የለም ያሉ ሰዎች ተነስቶ እኔ ሹፌር ቢሆን ነው ያለው አንዱ አንዱ ነጋዴ ቢሆን ነው ያለው አንዱ ውጭ ቤት ነው ያለው ፍላጎቱ ልዩ ልዩ ነው ግን ስራ ይፈልጋል ዶክተር ቶላን ጌታ ይባረከው ትምህርት መማር ያልቻለ ሰው ካለ ዘይት ዱቄት አንዳንድ ጉዳዮችን በዚህ በአዲሱ ዓመት እኔ አንድ የራሴን ወክዬ ሁለት ቸርችን ወክዬ እኔ በዚህ ዓመት የእኛ ቸርች ይሁን የሌላ ቸርች ይሁን ብቻ የተቸገረ ሰው ካለ መርዳት እፈልጋለሁ ብሏል ማይዲ ለዶክተር ቶላ ጻጋው ነው ይሄ የተቸገረ የተራበ ያጠም አምላክ በዚህ ምድር እስካለ ድረስ ቀን ማታ ለሱ ሸክም ሊሆን ይችላል ባለፉት ጊዜያት ውስጥ አይቼ ያለው እኔ በ80 ሺህ በ100 ሺህ
በደግስቶ ጓደኛን አይደለም በሰብ አይደለም ከየመንገድ ፈልጎ እስላሙን ካቶሊኩን ጴንጤውን ሁሉ ሰብስቦ ብሉ ብሎ ሲያበላ ባለፈው አይቻለሁ በቃ ማይ ቦታ አውቀል ብዬ ነው ማስበው ይሄ የራሱ ቦታ ነው በቃ ዶክተር ቶላ ይህን ስላበላ እኔም በቃ እንደሱ የሱ ኮፒ አድርገ ቀጣይ ባለው ጊዜ ውስጥ ድሃን ካላበላው ብዬ ብታገል የኔ ቦታ አይደለም አሁን ነው ዛሬ ታያላችሁ እዚህ ቤት ዛሬ ትንቢት እንደ ዝናብ ይጎርፋል አሁን እዚህ ጋር ጋብራ ቁጭ ያለው ዶክተር ቶላ አሁን በትንብል አሁን ያለቅሳል ወይ እኔ እንደሱ ሆኜ ሊሞክር ብል አይሆንም እኔ ያለ ትንብል ተናገር ነው ያለ እሱን አብላ ብሏል እሱ በራሱ ነው እንጂ ጀግና በዚህ ጀግና መሆን አይችልም ወንድማችን ዘማሪ አመን ጌታ ይባርከው እንዴት ደስ እንዳለ አሁን ባምልኮ ወለ ደስ አላችሁ አይደለ ጌታ ይባረክ ዘማሪ አመን በራሱ ጀግና ነው እንዶ ሐዋሪ ትንሽ ብቆይ ምን አለበት ይሄ ሰው ብዘምር አይሻል ያላችሁ አላችሁ ደስ ያለ ነው የሱም ያስቀና የሱም ያስቀና የነም ያስቀና ይዘምራሉ ብዬ ባስ ሌላ ጉዳይ ውስጥ ገባ ነው ማይሞክር ነገር ነው ይመጣል ያልኩ ኢየሱስ ይመጣል በእርግጥ ከመጣ በኋላ ያልሰጠው አይጠይቅም የሰጠውንም አይተውም አይለቅም ያልሰጠው አይጠይቅም እኔ ይመስለኛል ለምን ድሮ ዲያሰስ ያንተ ማታብለው አይልም እየዞርክ ቸርች ፕላንት አድርግ ወንግ ስበክ ዝብለ ሂድ ብሎኛ አይነን እኔ እዚህ ቄራካ የተራበ ቀርቶ እንኳን የተራበ አይደለም ልጆችን ጭምር አብል አላለኝ እኔ የራሴ ድርሻ አለ ተኝታችሁ ስትነሱ ባይሮ ብቅ ያለን ብቻ ይሄ ስራ ካልሰራው ብለ ከተነሳ ትደክማለህ ትሮጣለህ እንጂ ስሙ ይባረክ በሳሙኤል ሆኖ ዳዊት ገና ሲነሳ ለውጊያ ድንበር ታስጠብቃለህ ልጄ ሆይ መርጬሃለሁ ብሎ ይደምር ዳዊት ነው አንድ ቀን ትዛረውና እኔ ቁጭ ብዬ እኔ በእንደዚህ አይነት ቁጭ ብዬ የእግዚአብሔር ታቦት ማዛ ቁጭ ብሎ በፍጹም እኔ ቤት አልገባም ብሎ ቤተ መንግስት ትቶ ቤቱን ትቶ ጫካ ገባ ቢፈልግ የለም ቢፈልግ የት ገባ እኔ የእግዚአብሔር ቤት ሳልሰራ ለራሴ ባማረበት ቁጭ ብዬ የጌታ ታቦት ዛ ቁጭ ብሎ እኔ አልኖርም የፈለገ ይጣ እንጂ ቸርቹ ሳይሰራ ቤት አልገባም ያገር ሰው ሁሉ መጥቶ ለምን እንብ ያለ ነብይ ናታ መጣና ምን አገባ አንተና የተወለድክበት ወደዚህ ምድር የመጣበት ትልቁ አላማ ታጥምት አንተ የተገባው ለጉጊያ ነው አንተ የተገባው ለነጎልያድ ነው ጀግና ጎልያድ ቢነሳ ባንተ በትንሹ ያንተ ቦታ ነውና አሸናፊ አንተ ነህ የፈለገ እንዲያመጣ ብዙ የሆነ ፍልስጤማን ቢነሳ አሸናፊው አንተ ነህ ለውጊያ ስትነሳ እግዚአብሔር ካንተ ጋር ይሆናል ቤት አተስራ አልተባልክ ከጉልበት የሞታ ሰለሞን ቤት መቅደስ ይሰራል አንተ አትሰራ ወደ ቤት ግባ ተባለ አሁን መልካም ሐሳብ እኮ ነው ዳዊት ጌታ ይባርከው ቤት መቅደስ ካልሰራ መልካም ሐሳብ ነው
church kalserrao melkam asallo kin geta andinu yalo alfelgimal yene bet bante aisaramal ante sran sira yene bet yemisera solomon yinessal david bidata amtitwal fero amtitwal ashaba amtitwal dinga amtitwal gude hulu yechenesero inda saramal ከዛ ተራውና ለሰለሞን ልጄ ሰለሞን አስበ ነበር እኔ የጌታ ቤት መስራት ግን አንተ አሰራም ብሎኛል ስለዚህ አሻዋን ይሄው ፌሮ ይሄው ዲንዴ ይሄው ሁሉ ወደ ይሄው ማስተር ፕላኑም ይሄው ከላይ የመጣ እውቀት አለ ምን አንድ ጉዳይ እንዳትጨምር እንዳትቀንስ በእርግጥ እውቀት አለ ምሳሌ ጽፋ ማሊ ማሊ ጽፋሃል መክብ ጽፋሃል ይውቀታለክ አንተ ራስህ ወለዚህ ምድር የመጣበት ትልቁ አላማ እነዚህ ማሊ ማሊ መክብ አራቱ መጻፍ የጻፈው ሁሉ ዋና ቦታ አይደለ ያንተ ዋና ቦታ ቤት መቅደስ እንድትሰራ ነው መልጫለው ሽማግሎች ሰበሰበና ይሄ ልጅ ቤትም ልጅ ነው አይገባውስ አንድ ጉዳይ እንዳትጨምር አንተ ስራ ነው ያለው የጌታ ስም ተባረከ እኔ አንቺ ጌታ ባርክሽ በዚህ አመት አንቺ ከዱባይ መጣለች ግን ይመስለኛ አውርታ አታቅም ግን እንደዚህ ብላ በደቆታ አስብ ይሆናል ቆይ ከዱባይ መጥቼ ያለው አልመጣሁም የምትል ይመስለኛል አንተ አሳስ እዚህ ቤት ቅዳሜ አልኳለ እሁድ አልኳለ ሰኞ አልኳለ ማክሰኞ አልኳለ ሮብ አልኳለ ሐሙስ አልኳለ እዚህ ብዘጋ እዛ ደግሞ ገስታውሳለ አይዘጋ ያ ቢከር የደውጫው ጫር ማታ ከምሽት በኋላ ገባ ሲባል እኔ ወደ ጸሎት ነው የሚገባው እኔ በፊት ሁሌ ደስ ይለኝ ትንብስ ይናገራል አሁን ለምን እንደሆነ አላውቅም ሲጸልይና ቃል ሲሰበክ ሰላም አያገኝ ነው ያለው ግን የማሩ አንድ ነገር አለ ማታ ይሄው በጌታ ፊት አልተኛው ዛሬ እዚህ ጋር መምጣት ያለበት ሰው ብቻ ነው ዛሬ የመጣው መምጣት ያለበት ሰው አልመጣም በዚህ ባድሶ አመት እንዲህ በል ነው ያለ ጌታ ትበዛለ በል ተብያለ እግዚአብሔር እንዲህ ብሎ አጥቷል ትበዛለ ለካርግና ትበዛለ በለሰ ድገምና ትበዛለ በሰለ ትበዛለ ለካርግና ትበዛለ ተብርሃል በለሲ ድገም ነካርግና ትበዛለ በለው ሲያለ ሃሌሉያ አሁን አንተ ምን ዝም ብለህ አንተ ቀስ ብለህ ትበዛለ ትበዛለ እኔ ትበዛለ ማታ ልሰበ ማለት ነው አልዋሽ በጌታ ነው የምናገረው ወደ አራስ አጸልየ ለዚህ ጉባኤ ምን ብዬ ጌታ ሲጠይቅ ከአራስ አጮት በኋላ ትበዛለ ብለህ አውራ ማለት ነው ትበዛለ የሰማሽ ነው እሺ አሁን በልሰን የዚህ ቤት ንግግርም ትምብትም ቃሉን ለየት የሚያደርገው ወርዱ ነው ቀድም እንደሰማችሁ ነው ታሞ ለመጣ ሰው ትሞታል ይከብዳል ጌታ ካለ ትሞታል ብሏል ተፈውሳል ብሏል ልክ እንደዛው አንድ ጉዳይ ሳልጨም ያለኝ ነው ማረው በዚህ ባድሶ አመት የምስራች ትበዛለህ ስራ ይኑርክ ስራ አይኑር ዘመድ ይኑር ጓደኛ ይኑር አይኑር አያገባኝም ከእግዚአብሔር ስም አንድ ድምጽ አለ በዚህ በአዲሱ አመት ትበዛለህ ለካርግና ትበዛለህ ብለሰለ እሺ ታውሱ አንተ ምን አታደለ ቀኝ ከፈርግና ይበዛል ብለሰለ ድገምና ይበዛል ብለሰለ
ትበዛለህ ምን ትላለህ ምን ትላለህ ከዚህ ጫፍ ጀምሮ እስከ ጫፍ ከዚህ ጫፍ ጀምሮ እስከ ጫፍ ከዛ ጫፍ ጀምሮ እስከ ጫፍ እዚህ ያለው ብቻ አይደለም ላንተም ላንቺም የምስራች እግዚአብሔር እንዲህ ብሏችኋል ትበዛላችሁ በኑሮ ትበዛለህ በጤና ትበዛለህ በስራ ትበዛለህ ህይወትን እርሆቦት ብያለሁ እስቲ እርሆቦት ወርሳለ ከነገ ሰኞ ጀምሮ በጀመራችሁ ስራ ሁሉ ህያው እግዚአብሔር ነው የምላችሁ በጀመራችሁ ስራ ሁሉ ፍሬያማ ትሆናላችሁ አንደኛ እንደ ትላንትና አትሳሳቱ መውጣት በድንገት ይሆናል ወተግ ባዶ አትመለስ መጀመሪያ በብድር ሊሆን ይችላል ግን ብዙ ትወርሳለህ ብቻ ትወጣለህ ከተማ ትወርሳለህ እግዚአብሔር ትበዛለህ ብሏል በጸጋ ትበዛለህ በፋይናንስ ትበዛለህ በራእይ ትበዛለህ ነገር ይበዛል አሁን እንድገብና ይበዛል በሳለ ሰምቼ መጣው አንድ ቃል አለ ትበዛለህ ትበዣለሽ ትበዛላችሁ በኢየሱስ ትበዛላችሁ አሁን ታለ ከዚህ ቃል በኋላ ነገሮቻችሁ ይከታተማሉ እንዴት ይሁን በዚህ በኩል ይሁን አንተ አታገኝ ስለዚህ እነዚህ ያደረቁ የእስራኤል አጥንቶች በዚህ በአዲሱ ዓመት እንደ ታላቅ ሰራዊት በእግሩ ይቆማሉ በኢየሱስ ሆነላችሁ ሃሌሉያ ትበዛለህ ብያለሁ መብዛት ምትችለው ግን ማለት ነው ዋና ቦታን ስታገኝ ነው ይመስለኛል ዛሬ እዚህ ከመጣ ጉባኤ መካከል አንዳንድ ሰው ወደ ሀገሩ አይመለስም ወደ ቤታችሁ አትመለሱም ወጣህ ድጋሚ አትመለስም እስቲ እጅ ገፋ አድርግና ወጥቻለሁ ወደ ግብጽ አልመለስም ድገሙና ወደ ግብጽ አልመለስም ሃሌሉያ እሺ በዚህ በአዲሱ አመት ወርስ በነገር ሁሉ ይበዛል በዛለ እሺ ቀስቲ እንደዚህ ያረክ ወደ ራስህ ብትናገር ይበዛል ወለ እንደው ግድ የለም እንደው አውጣ ከአፍ ይበዛል በዛለ ምን አባት ይበዛል ትበዛላችሁ እርግጠኛ ሆኜ ለምናገረው ዛሬ የምገዳደር ነገ አይገዳደር ዛሬ አሁን ቆላ አንዳንዱ 1000 2000 5000 10000 ደሞዝ ያገኛችሁ የሆነ ሰው ይገዳደር አይደለም ከነገ ጀምሮ ጉዳይ ሮቦት ይሆናል የምገዳደር አይነሳም ብነሳም አይችልም ሃሌሉያ